የደቡብ ወሎ ፋኖ ትጥቅ የማስፈታት እርምጃውን የኦህዴድ እንደ ፖለቲካ ድርጅት ወስኖ በመከላከያ ውስጥ ያሉ የኦህዴድ ውክልና ያላቸው ለዚሁ ዓላማ የተሰማሩ ኦፕሬሽኑን የሚመሩ መከላከያ ላይ ያሉ አካላት የኦህዴድ ሰዎች በአማራ ክልል የፋኖን ትጥቅ የማስፈታት ኦፕሬሽን እየመሩ ነው። ከደቡብ ወሎ ወደ ሰሜን ወሎ ጉዞ የሚያደርጉ ወጣቶችን በቀደም እንደተናገር ነው የፋኖ አመራሮችን ሰሜን ወሎ ላይ ጦርነት አለ። በዛ በኩል በሰሜን ወሎ በኩል ያለውን የጦርነት ስጋት በተመለከተ ለማገዝ አንድ፣ በዛው ደግሞ ሰሜን ወሎ ጫፍ ያለውን የምስራቅ አማራ አሳምነው ጽጌ ብርጌድ አለ። ያንን ብርጌድ ፋኖ መድኃኒት በተለይ ከብክለት ጋር ከምን ጋር በተያዘ የተወሰኑ ሰዎች የጤና እክል ገጥሟቸዋል ተብሎ መድኃኒት ለማድረስም ጭምር ተሰብስበው እየሄዱ የነበሩ ናቸው። እነሱን ይዘው እንወያ ያሏቸው የጀነራል ተክሉ የሚባል ነው የዛ 21ኛ ወይ 22ኛ ክፍለ ጦር የሚመራ እሺ ያሉት። ስለዚህ ትጥቃችሁን ትጥቅ ይዘን እንዴት እንወያያለን? ትጥቅ መኪና ውስጥ አርጓላቸው። እሺ ብለው ትጥቃቸውን መኪና ውስጥ አደረጉ። ውይይት ጀመሩ። በሌላ ታጣቂ አስከበባቸው። ከዛ በኋላ ያን መኪና ውስጥ ያለውን ትጥቅ ወስደናል አንመልስም አሉ። በዛ ውጥረት ሲፈጠር ፋኖች ማግሌ መልምለው ልከው ወደ ችግር ውስጥ አትክተቱን፣ ወገኖቻችን ችግር ውስጥ ነው ያሉት። መከላከያ ያለው ውርጌሳ ላይ ነው፣ ጦርነት ያለው ደግሞ ዋጃ ነው። የሚገርም እኮ ነው። ከተማ ውስጥም እንደሚያደርግም አይታወቅም መከላከያ። ብዙ ተነግሮታል። ይሄ መከላከያ ቡድን ከላይ ያለው አመራሩ ክፍል በጣም አደገኛ ኪያድ እየሄደ ነው። ይሄ ውጥረት ወዴት ያመራል ብዙም አሁን ላይ መተንበይ ያስቸግራል። ህብረተሰብ ውስጥም በጣም የሰፋ ቁጣ እንዳለ በተለያየ መልኩ እየሰማን ነው።